كيتوبيا قالي هيوت كيوت تي في غار بمتبابر يسيتوچ አገልግሎት كفل ودنانته የሚያቀርበው ልባም ሴት የተሰኘ ልዩ ፕሮግራማችን ነው ለህزب ሁሉ የሚሆን መድኃኒት ክርስቶስ ጌታ ተወልዶላችኋል ይላል ህزب ሁሉ የተባለው መድኃኒት እንግዲህ ለታመመ ሰው ነው የሚያስፈልገው ክርስቶስ ለኛ ራሱን ዝቅ አድርጎ ወደኛ ባይመጣ እኛ አንድንም ነበር ከገና ሲመጣ ነው የምንበላውና የምንጠጣው አይደለም ህይወት ነው ክርስቶስ ማለት ሰይጣንነት የተሰጠን ከእግዚአብሔር ነው ከድንግል ማርያም ተወልዶ ዓለምን ሁሉ ሊያድን ወደዚህ ምድር መጣ ይሄ ብርሃን ነው ዛሬ የበራል ትዳር እንዴት ሊመራ እንደሚችል የልጆች ላይ ከርግዝና ጀምሮ እነዚህን ጸሎት የሚያስፈልጋቸውን ነገሮች ሁሉ ያዳመጠች ወደ ሴቶች ህብረት እየተቀበለች መታመጣው እሷ ናት አሁን ጥሩ የሆነ ነው ጌታ ይመስገን ባሎቻችን ሄደው ወስደው አይበሉም መጋገር መስራት አይችሉም እኔን እግዚአብሔር ሴት አርጎ ወደ ምድር ሲያመጣ ሌላው የጎደለውን እንዲሞላ አርጎ ነው ስፍራዬን የሚለቅ ከሆነ ያ ጎደሎ እንደሆነ ነው የሚቀርበው ጌታ ይባርካችሁ ባሎቻችን ተባረኩ ተባረኩ ጌታ ይባርካችሁ የዘላለም ሐሴት በሱ ይወርሳሉ